አመሰግናለሁ በጣም ለኔ እንድናገር የተሰጠኝ ርዕስ ወይም የተስማማውበት የኢትዮጵያ አንዳንድ ታላላቅ ደራሲያን ኢትዮጵያ ላይ ትኩረት የሚያደርጉ ጸሐፊያን እንደው ስለዚህች ሀገር የወደፊት ተስፋ ምን ብለው ይሆን የሚል ነበርና ብዙዎቹን ለማገላበጥ ሞከርኩና በጣም ከባድ ሆነብኝ እና አንድ ሰው ግን ፍለፊቴ ትዛሉኝ አለቃ ያሌው ታምሩ የሚባሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሊቆች ሊቅ ተብለው እንደውም የሊቃውንት ጉባኤ ፕሬዝዳንት የነበሩ አይነ ስውር ናቸው ግን በጣም የሚገርሙ መጻሕፍት ያላቸው ስለ ኢትዮጵያ ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም ሁሉ ኢትዮጵያ ውስጥ ጣና ውስጥ መተው ኖሯል ብለው የራሳቸውን ማስረጃ አድርገው ይጻፉ ሳቸው በ1994 አካባቢ እንደዚሁ ቃለ መጠይቅ ለማድረግ በ80ዎቹ መጨረሻ ጀምሮ በተለያዩ ርዕሰ ጉዳዮች ላይ ያደረግንላቸው በወቅቱ የነበሩ ይሄ ነጻው ፕሬስ የሚባሉ ጋዜጦች ላይ የዛን ጊዜ በጣም ፖፑላር ነበሩ ሳቸው የታወቁ ጋዜጦች ላይ ይሄን ስርዓት ይቃወሙ ከነበሩ ሰዎች መካከል ግንባር ቀደም ናቸው የጋዜጦች የፊት ገጽ ማሞቂያም ናቸው በሎጂክ በዚህ በአመክንዮ የሚከራከሩ የነበሩ የሃይማኖትም ሰው ስለነበሩ እንደገናም የኢትዮጵያን ታሪክ በልዩ ልዩ መልክ ያጠኑ ስለነበርና ረጅም ሰዓት ቃለ መጠይቅ ስናደርግላቸው አንድ ወዳጃችን ምን ይላቸዋል ብዙ ታሪክ አወሩ ስለ ኢትዮጵያና በቀዳማዊ ኃይለ ሥላሴ ቤተ መንግስት እንደልባቸው እንደሚገቡ እንደውም አንድ ቀን በጣም በሽቄ አሉ ተነስቼ ወደ ቤተ መንግስት ሄድኩኝና ቤተ መንግስቱ አልፈተሽም እኔ ቤተ መንግስት ሲሄድ አሉ ገባውና ግርማዊ ቀዳማዊ ኃይለ ሥላሴ ዙፋናቸው ላይ ቁጭ ብለዋልና በጣም ተቆጥቼ ስለነበር ምን ሆነ መጣ አሉኝ አይ ጃንዌ የሚሰራው ስራ ሁሉ ልክ አይደለም ይሄ እርሶ ወደ ውጭ ሀገር የሚልኩት ወጣት በአውሮፓ በመስኮብ በአሜሪካ የሄደ ተምሮ የሚመጣውና ኢትዮጵያን ችግር ውስጥ የሚከታት ነው ለምንድን ነው እንዲህ የሚያደርጉት ወደፊት ለእርሶ ለራሶ የሚያሰጋዎት ነው ልክ አይደለም ያልኩ ተናገርኳቸው ከዚያም ጃንዌ ዝም አሉኝ እና ጸጥታ ሲበዛብኝ እንደገና እጅ ነሳውኝ እጅ ስነሳ ጃንዌ ምን አሉኝ እንኳንም አይን ጠፋ አሉኝ አሉ ከዛ እንግሊዝ 1994 ይሄን ቃለ መልስ ሰጡ ምን አሉ ጃንዌ ልክ ነበሩ አሉ አሁን የኢትዮጵያን መከፋት የኢትዮጵያን በዘር በጎሳ በሃይማኖት መቧደን ሳይ እንኳንም አይነ ጠፋላለሁ እና ጃንዌ ልክ ነበሩ አሉ እና ምን አሉ ከዛ ቀጥለው አሁን ካለው ትውልድ አሉ እናንተ ላይ መለከት ይችላል 94ኛ ቁጭ ብለን ቃለ መጠየቅ ከምናደርግላችሁ ውስጥ ነው አሁን ካለው ትውልድ ይልቅ የዛሬ 3 ሚሊዮን አመት ኖራ ሞታለች የምትባለው ሉሲ ትቻላለች ስለ ኢትዮጵያ በደንብ ትመሰክራለች አሁን ማን ነው የሚመሰክረው ስለ ኢትዮጵያ ስለ ራሱ መመስከር አልቻለም ይያሉ አውጉን የሳቸውን መነሻ ያደረኩት እሳቸውም ብዙ መጻሕፍት ስለነበራቸውና ትልልቅ ኢትዮጵያዊ ሴቶችን ውስጣቸው መናገኛቸው ጉዳዮችን ስለጻፉ እሳቸውን መነሻ አድርጌ 40 አመት ሙሉ በስደት ወጥቶ ኖሮ የሞተውና አስከሬኑ ወደ ኢትዮጵያ መጥቶ የተቀበረው እዛው ልቀበር ያለው
ኃይሉ ገብረ ዮሐንስ ወይም ገሞራው የሚባለው ታላቁ የኢትዮጵያ የስነ ጽሑፍ ሊቅና ገጣሚ እሱ ደግሞ በአንድ ወቅት እንደዚሁ ቃለ መጠይቅ ሲደረግ ስለ ኢትዮጵያ ሲናገር የማይፋቅ መርገምት አለብን ይላል እና ቃል በቃል የጻፈውን በተወሰነ ላንብበላችሁ አበው እንደሰጡኝ ምላሽ ከሆነ የማይፋቅ መርገምት አለብን የሚል ነው የወረደብንን መርገምትም ምንነት ሊያብራሩ ከትናንትናው ምዕት ዓመት መገባደጃ ምዕራፍ ዘመን ላይ ይጀምራሉ ከነገስታቱ የናጼ ቴዎድሮስን እርግማን የናጼ ዮሐንስን የናጼ ሚኒሊክን የናጼ ኃይለ ሥላሴን ከህዝባውያኑ ደግሞ የናቡነ ጴጥሮስ የነበላይ ዘለቀ የነመንግስቱ ነዋይ እርግማንን ይጠቅሳሉ ቴዎድሮስ አገር ላድርግ ብለው ቢነሱ ካህናት ሳይቀሩ በመስዋዕት ውስጥ የህባብ ጭንቅላት አድርገው ሊገድሏቸው እንደመኮሩና በተለይም ለመንገስ ሲሉ የራሳቸውን ሀገር ሰው የሆኑት አጼ ዮሐንስ የጠላት ጦር ወይም ለእንግሊዝ መቅደላ ድረስ እየመሩ አምጥተው ሊያስገድሏቸው ሲዘጋጁ በማወቃቸው ይህችን የኢትዮጵያ ኩሩ ነፍስ የውጭ ጠላት አይገላትም ብለው ራሳቸው ሽጉጣቸውን ጠጥተው ሊገሉ ሲሉ ኢትዮጵያ ወንድ አይብቀልብሽ ብለው ረግመዋታል። ቀጥሎም ኢትዮጵያ ከመጣባት ወረራ ለማዳን ከደርቡሽ ጋር አጼ ዮሐንስ በተፋጠጡ ጊዜ የሸዋው አጼ ምኒልክና የጎጃሙ ንጉስ ተክለ ሃይማኖት ለርዳታ እንዲደርሱላቸው ጠይቀው ባለመምጣታቸው የጦርነቱ አውድ ገብተው አንገታቸው ተቆርጦ ከመሞታቸው በፊት ኢትዮጵያ ዘራብ ቀልብሽ ብለው ረግመዋል። ከዚያም አጼ ምኒልክ ልጆቻቸው ያዩት የነበረውን የልጅ ልጅ ልጃቸውን አቤቶ ኢያሱን ለማንገስ ፈልገው ልጄን ተቃውሞ ለዙፋኔ የማያበቃ ቢኖር ጥቁር ውሻ ይውለድ ብለው በመርገማቸው ያው እንዳየነው ንጉስ ተፈሪ ኢያሱን ገለው ዙፋኑን ቢወርሱ ያንፋደት ቅድም ዘነበ የገለጸውን ያንፋደት የደርግ ጥቁር ውሻ ወልደው አንድ ንጹህ ትውልድ አስበሉ። ራሳቸው ንጉስ ኃይለ ሥላሴ በተራቸው ከመውቀ ዙፋናቸው ወርደው አራተኛ ክፍለ ጦር ታስረው ሳሉ ምግብ ተመግበው ከጨረሱ በኋላ ታጥበው ፎጣ ለማድረቂያ ሲሰጣቸው እንቢ ብለው ጣታቸውን ወደ ታች አድርገው የታጠቡበትን ውሃ ያንጠባጠቡ ይህን አስተምረው የከዳኝን ትውልድ ደሙን እንዲ አንጠብጥብልኝ ይያሉ መርገማቸውን ያየ የሰፈሬ ሰው በደብዳቤ ገልጾልኛል። እሱ ተሰዶ ቻይና ነበር የዛን ጊዜ ነው የጻፈው። እንዲሁም አቡነ ጴጥሮስ ለጠላት ጣሊያን የሚገዛ ውግዝ ይሁን መሬቷም ሾክ አሜኬላ ታብቅል ብለው ሊረሽኑ አቅራቢያ በላይ ዘለቀ መስቀያው አጠገብ እንዳለ አንቺ ሀገር ወንድ አይብቀልብሽ ብሎ ተራግመዋል። ጀነራል መንግስቱም ከተሰቀለበት የተክለ ሃይማኖት አደባባይ ላይ ህዝብ እየሰማው አንቺ ሀገር ወንድ አይብቀልብሽ እያለ ተራግመዋል። እርግማን አለብን ይላል። የታላቅ እንግዲህ ስለ ኢትዮጵያ ብዙ የጻፈ ብዙ የሚመረመር ኢትዮጵያን በጣም የሚወድ በግጥሞቹ ታላቂቷን ኢትዮጵያ የሚገልጽ ጸጋዬ ገብረ መድኅንም እንደዚሁ መታቆት ነው። በጣም ብዙ ኢትዮጵያዊ ሴቶች ላይ የሰራ ኢትዮጵያን ከፍ አድርጎ የሚጽፍ ጻፈ ተውኔት ገጣሚ እንደዚሁም ደግሞ ዲስኩረኛ እሱም 1984 ዓመተ ምህረት ያድግ እንደገባ ሃሁ ወይም ፓፑ የሚል ቲያትር እዚህ ቤራይ ቲያትር መድረክ ላይ ከዚያም ልዩ ልዩ ቦታዎች በተለይ ደቡብ ኢትዮጵያ ላይ የሚታይ ታይቶ ነበርና መድረክ ላይ ብዙ ተዋናዮች እየተደበደቡ እንደውም ቲያትሩ ከመድረክ እንዲወርድ የተደረገበት ነው። ሃሁ በስድስት ወር የሚል 1967 66 እንደዚህ የጻፈው የዛ ተከታይ ነው ሃሁ ወይም ፓፑ። እና እዛ ላይ ኢትዮጵያ የዲሞክራሲ ሾተ ላይ ያለባት ይላል እሱ ደግሞ። እና አሁን አንድ ነጋ የሚባል እዛ ቲያትር ላይ ገጸ ባህሪ አለና እሱ እናታችን ኢትዮጵያ ባህላዊ ሾተ ላይ ናት መሰለኝ ዲሞክራሲን በ66 ወልዳ በላች
አስቀድሞም በ53 አስጨንግፏታል ብትወልድም ብትገላገለውም ለጸለቄታው አድግላትም የማጸን መርገምት አለባት የዲሞክራሲ ሾተል ላይ ናት ኢትዮጵያ 66 ማ ወዲያው ማግስቱን መፈክር ተፈከረላት አብዮት ልጆቿን ትበላለች ተባለላት ተሸለለላት የዲሞክራሲ ሾተል ላይ እናት በላይ ሰውነቷን መላው ዓለም ህዝብ አስጠንቅሮ አወቀላት በኔ ግምት ግን በዚህ ዘመን እንዲህ አይነት እንግዲህ ይሄ ትውልድ እንደዚህ አይነት የዲሞክራሲ ሾተል ላይ መርገምት ምን ደራሲዎቻችን ገልጿል እነዚህ ደራሲዎች ለኢትዮጵያ ጨለምተኛ ሆኖ አይደለም ማአት የኢትዮጵያዊ ሴቶች ላይ የሰሩ ታላላቅ ደራሲያን ናቸውና ግን ይሄን ሁሉ አበሳ አሁንም አበሳ ውስጥ ነው ያለነው በይሄ ዘር ጉዳዩ ምኑ ብዙ ጻፊዎችን የሚያስጨንቅ ነው አንዱን ጠቅሼ ሌላውን የምተወስል አልሆነ ነው በጣም ብዙዎች በዛ ላይ ጽፈዋልና ምንድነው ታዲያ ወደፊት ደራሲዎቻችን እይታ ማድረግ ያለባቸው ቴድሮስ ገብሬ የሚባል የአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህር በጣም ጎበዝ አሳቢ ልጅ ነውና የዛሬ 12 13 አመት የጦቢያ የሚባለው የኢትዮጵያ የመጀመሪያው ልቦለድ 100ኛ አመት ላይ የኢትዮጵያን ስነ ጽሁፍ ኢትዮጵያዊ ወዝ ያላቸውን ስነ ጽሁፎች ይገመግም ነበርና ሲገመግም ኢትዮጵያን ወይዘሪት ኢትዮጵያ እያለ ጠራታል ወይዘሪት ኢትዮጵያ ወይዘሪት ኢትዮጵያ ድንግል ኢትዮጵያ እያለ ከአንድ 30 ደቂቃ ያህል ጥናቱን አቅርቦ ኢትዮጵያን በወይዘሪትና በድንግልና ጠርቷት ጨረሰ ከዚያ ለውይይት ተጋበዘ መድረኩ ለውይይት ሲጋበዝ ወንደሰን አዳነ የሚባል እዛው ዩኒቨርሲቲ የሚያስተምር ሰው ጁን አውጥቶ ምንድነው የጠየቀው እቺን የ3000 አመት አሮጊት በምን ምክንያት ነው ወይዘሪት ምትላት ድንግል ኢትዮጵያ ምትላት አለው እና እሱም እኔ በጣም ከባድ ጥያቄ መስሎኝ ነበር ደነገጥኩ እንዴት ይመልሰው ይሆን ብዬ እዛ እሱ አይ 3000 አመቷ ነው እንዳልከው ግን ስካውን ድረስ ባል አላገኘችም አለው እና ስካውን የመጡ ሰዎች ይቺን ሀገር ባል ሆነው በሚፈለገው መንገድ አላሳደጓትም የሚል ነበር መልሱና በወቅቱ እንግዲህ ድንግል ኢትዮጵያ ምንላት እቺን ድንግልናዋን በስርዓት ኢትዮጵያ እንደ አገር ማንም ሰው ሊያሸጋግራት አልቻለም አሁንም ችግር አለ ስለዚህ የኢትዮጵያ ደራሲያንና ሌሎችን በርካታ ደራሲያን የዚችን አገር ታላቅነት ይገልጹና ነገር ግን አሁን ለምሳሌ ፕሬዝዳንት ማንዴላ የቀድሞ የደቡብ አፍሪካ ፕሬዝዳንት ሎንግ ዎክ ቱ ፍሪደም የሚለው መጽሐፋቸው ላይ በጣም ብዙ ነገር ያደንቁና አገሪቷን ግን ዲሞክራሲያዊት አይደለችም ይላሉ አልተሸጋገረችም እሳቸው ኤኒሲ ፓርቲን በወቅቱ ኢትዮጵያ ሸሽጋቸው እዚ ታስተምራቸው ነበር እሳቸውን መሪ ለማድረግ 1954 ነገር ግን እሳቸውም እዚ ኢትዮጵያን ዲሞክራቲክ አይደለችም ፓርቲዎች የሉም በወቅቱ አዳዲስ ሌሎች ሐሳቦች ሚንሸራሸሩባት አይደለችም ብለው ከብዙ ያወንታው ጥሩ ከጻፏቸው ነገሮች በተጻራሪው ይሄንን ነው የገለጹት ስለዚህ ይሄ ትውልድ እኔ አሁንም እንደነዚህ አይነት መድረኮች ኢትዮጵያዊነትን ብዙ ጊዜ በግጥም በሙዚቃ የሚቀርቡ ተዋስተው የሚቀርቡት መድረኮች ላይ ነው ኢትዮጵያን ማገኛት እኔ እና ስሜቴም ረክቶ መሄደው እንደዚህ አይነት መድረኮች ላይ ነው እና እንዲህ አይነት መድረኮች አሁን ያለውንም ለውጥ እንዲመጣ ከፍተኛ አስተዋጽኦ አድርገዋል ብያምናለሁ ጨለማው ወቅት ላይ በጣም መናገር መጻፍ ባልቻልንበት ብዙ ጋዜጠኞች በስደት በስራት በሞት በተሰናበቱበት ወቅት እንደነዚህ አይነት መድረኮች ነበሩ ብዙ ቦታ ላይ ብርሃን የሰጡንና በዚያው አጋጣሚ ይሄን መድረክ እንዲሰፋ እንደዚህ አይነት ጉባኤዎች እንዲኖሩ ምኞቴ ነው
ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ እግዚአብሔር ይስጥልኝ።